بسم آب وولد ومنفس قدوس أهدو أملاك آمين يسولد أتشو بكتاتشن بمدايتاتشن بيسوس كريستوس بسماوي سفرا بمنفساوي بركت يتواركاتشو زيابير يبزا زقان نمرتن يسدتاتشو زيابير جوش يسقاو عغل جوش تقافيوش ولاتشو بوددنا وفكرن بجيتاتشن بيسوس كريستوس مسكال لاي داتشنن بكفللن بجيتاتشن بيسوس كريستوس بزالن فكر هنن جي ستو تقبلو يي سلامنا يمرت لجوج سلا درغن نامسكنو علن هنن جي سلا ستان كبر يغبو እግዚአብሔር ልጆች ጌታችን ኢየሱስ ክርስቶስ ለተለተ እንዴት እንደምንጸልይ ባስተማረን የጸሎት ክፍል ውስጥ የለት እንጀራችንን ለተለተ ስጠን እንድንል ሉቃስ 11:3 ላይ ወይም የለት እንጀራችንን ዛሬ ስጠን ብለን እንድንጸልይ ማቴዎስ 6:11 ላይ አስተምሮና ምን ማለት ነው እግዚአብሔር ልጆች ለአንዳንዶቻችን የአመት እንጀራ አለን የአስር አመት እንጀራም ያለን አለ ጸሎቱ ይሄ ሁሉ እንጀራ ባለበት ቤት ምን ያደርጋል ግን ሁለት ስንጸልይ ይሄን እንድንጸልይ ጌታችን አስተምሮናል ጸሎቱ ለድሆች እንጀራ ለሌላቸው ብቻ የተሰጠ ጸሎት አይደለም ዓለም ላይ ላለው ዓለም አቀፍ ጸሎት የክርስትና ሃይማኖት ብሔራዊ መዝሙር እንደማለት ነው አቡነ ዘበሰማያት ወይም አባታችን ነው የሚለው ጸሎት ስለዚህ በዚህ ውስጥ እግዚአብሔር የሰወረው ያስቀምጣውን ድንቅ ምስጢር መማር መረዳት ያስፈልጋል እንጀራ ለሰውነታችን ከሚያስፈልጉ ወሳኝ ከሆኑት ሶስት ነገሮች አንዱ ነው መሰረታዊ ፍላጎት ይባላል ሰው እንጀራ ሲበላ በቁመተ ስጋ ለመቆም ያግዘዋል ነገር ግን እንጀራ ሁሉ ግን እንጀራ ነው ወይ እንጀራ ሁሉ በትክክል እንጀራ ነው ወይ የሚበላ ነገር ወዳፍ የሚገባው ነገር ሁሉ በእውነት ለሰው ልጅ ተቃሚ ነው ወይ እግዚአብሔር የሰጠው እንጀራና እባብ የሚሰጠው እንጀራ እንዳለ ሁለቱን ለይተን ማወቅ አለብን በኦሪት ዘፍጥረት ምዕራፍ 3 ቁጥር 1 ላይ ተንኮለኛው እባብ ሔዋን ጋር ሄዶ ስለመብላት ነው የመከራት ይሄንን ፍሬ በትበሉ እንደ እግዚአብሔር ክፉ እንደረጉን ስለምታቆ ነው እንጂ በማለት የሚያጓጓ የሚያሳሳ ለጠበብም ለማስተዋልም ለመብልም የሚጠቅም አስመስሉ ስላሳያት ያንን ፍሬ ከበላሽ በኋላ በህይወቷ የተከሰተው ነገር ምን እንደሆነ ይሄንን ምዕራፍ ማንበብ ብቻ ይበቃል የሰው ልጅ ውድቀት ስብራት ራቁትነት ድህነት ጥላቻ ክርክር ስበርሱ ካመላኩ እግዚአብሔር ጋር መጋጨት እነዚህን የመሳሰሉ በአድ ባህሪዎችን በአንድ ጊዜ ለብሰው እናገኛቸዋለን ይሄን ፍሬ ከበሉ በኋላ ስለዚህ ይሄ የተበላው እንጀራ ህይወት አልነበረ በርግጥም እንጀራ አልነበረ ተቆርጦ የተበላው እንጀራ የሰው ጠላት ነበር እባብ የሚሰጠው እንጀራ አፈር ነበር ያንን ሰው መልሶ አፈር ነው ያደረገው አፈር ነውና ወደ አፈር ተመለሳለ ብሎ ጌታ እግዚአብሔር የፈረደበት በዚህ እንጀራ ምክንያት ስለዚህ ሰው በልቶት የሚሞትበት እንጀራ አለ ማለት ነው ለጊዜው የሚያጓጓና የሚያሳሳ ነገር ግን ከበሉት በኋላ ህይወትን የሚያወድም እንጀራ አለ ይላል እንን እንጀራ ለይቶ ማወቅ ያስፈልጋል የግፍ እንጀራ ምትበሉ የድሆችንም ባቀምታችሁ ምትበሉ የድሃላብና ደም ምትበሉ ተጠንቀቁ እግዚአብሔር ልጆች ይሄ እንጀራ አፈር የሚያደርግ እንጀራ ነው ብዙዎች በድሆች ደም ሰርተው ነግደው እድሜ አላገኙ መሃል ላይ
ጸጥ ብለው ቀርተዋል። እነሱ የሰበሰቡትን የሞቱለትን እንጀራ ልጆቻቸው ተፋሽተውበታል። በእርግጥ እንጀራ ሁሉ እንጀራ ነው ወይ? እባብ የጋገረው እንጀራ ወይም የዘረጋው እንጀራ ለጊዜው ሲታይ የሚያስጎመጅና የሚያሳሳ እንጀራ ነው። ብዙ ሰዎች የሚሻሙበት፣ ብዙ ሰዎች የሚናጠቁበት እንጀራ ነው። አንድ ቦታ ውጭ ሀገር ነው አንድ ቦታ ዝም ብለን ሰዎች መዝናኛ ቦታ ይዘውን ሄዱ። ከአንድ ወዳጄ ጋር ነበርንና ማታ ላይ ትንሽ አድካሚ የሆነ ጉዞ አድርገን ማታ ላይ ፓኬጁ ራት ነበረውና ራት የምንመገብበት ቦታ ስንደርስ አሁን የራት ሰዓት ነው ተብሎ ተነገረ። ከዛ ሁሉም ሰው ተነሳ ማለት ነው። አጋጣሚ እኛ የምንሄድበት ቦታ ላይ እኛ ተሰልፈን ተረከትን ተሰልፈን እና ጓደኛዬ ህንዶች ነበሩ፣ ብዙ ህንዶች ነበሩ። ግልብጥ ብለው እኛን ገፍተው ከኛ ፊት ሆነው በጣም ይረባረቡ ጀመር እና እኔ እና ጓደኛዬ ተረጋግተን ወጣን ከዛ ቦታ እና እንሄድና ተመልሰን መጣለን ቦታችን እንቀበለን። ተመልሰን ስንመጣ ምን አለኝ ያ ወዳጄ፣ እኛ እኮ ክርስቲያን መሆናችን የጠቀመን አለ። ክርስቲያን መሆናችን የጠቀመን ያረጋጋን በእንጀራ ፊት እንዳንሞት የምንሰፈሰፍለት እንጀራ አይደለም ያ እንጀራ። እግዚአብሔር የሰጠውን እንጀራ የሚመገብ ትውልድ በህይወቱ በጣም የተረጋጋ ትውልድ ነው፣ የሚያይ ትውልድ ነው። እና አይምሮ አለው፣ ልብ አለው፣ ህሊና አለው። የትኛው እንጀራ ከሰማይ እንደተሰጠና የትኛው እንጀራ ከእባቡ እንደመጣ ለይቶ ያውቃል። እና እንጀራዎች ሁሉ አንድ አይደሉም። ምን ልላችሁ ይህን አስብ ያነሳሁት ለእባብ ለጋገረው እንጀራ የሚስገበገቡ ሰዎች በቃ ይሄ ነው ትክክለኛው ኑሮ፣ ይሄ ነው ቢዝነስ፣ ይሄ ነው ብለው በታላቅ ፍላጎት የሚሰሩት እንጀራ አለ። የሰዎችን ሰውነት እየሸጡ የሚተዳደሩ አሉ። ሴቶችን እየሰረቁ ወይም ደግሞ እያታለሉ እየወሰዱ ለአረቦች የሚሸጡና እንጀራ የሚበሉ ብዙ ሰዎች አሉ። ያቺ ሴት አረብ ሀገር እያለቀሰች እነሱ ቤት ይሰራሉ። ይህንን የሚመስል እንጀራ ውጤቱ የአፈር መሆን ወይም ደግሞ ሞትን የሚያመጣ እንጀራ ነው። እንግዲህ በምድር ላይ ያሉ የምንጋግራቸው እንጀራዎች ሁሉ ውጤታቸው ትክክለኛ አይደለም። አንዳንዶቻችን እግዚአብሔርን ሀሳብ የሚቃወም ስራ እየሰራን እንጀራ ምንበላ አለን። እግዚአብሔር የለም የሚሉ ጽሑፎችን እያባዛን እያሳተምን እንጀራ እንበላ ሰዎች አለን። ስራ ነው ብለን ስራ ስራ ነው፣ ግን እንጀራን እግዚአብሔር እንዲሰጥ መፍቀድ ያስፈልጋል። በህሊና መስራት ያስፈልጋል። ምንድነው የምናትመው? ምንድነው የምናሰራጨው? ሱቆቻችን ምንድነው የምንሸጠው? በሆቴሎቻችን በደንብ ማወቅ አለብን። አሽሽና ሽሻ እየሸጥን በቤታችን ልጆቻችን ትውልድ እየተበላሸ የኢትዮጵያ ልጆች የኤርትራ ልጆች እየተበላሹ ቤተክርስቲያን ሄደን ብንቆር አፈር ከመበላት ወደኋላ አንልም። እግዚአብሔር እኛን አፈር ያስፈላል። እግዚአብሔር አምላካችን ከሱ የሆነ እንጀራ ስላለው በዚህ ልክ ለሞት እንጀራ ልንጋደል አይገባም። እግዚአብሔር ልጆች፣ ሁለተኛው እንጀራ እለት ተዕለት ስጠን ተብሎ የተነገረው እንጀራ እግዚአብሔር ዘንድ የሚሰጠን እንጀራ ነው። ይህ እንጀራ ሰውን በሚጠቅም መንገድ በልክ እንዲያስብና እንዲኖር የሚያደርገው እንጀራ ነው። ይህ እንጀራ ትልቁ ቃሉ በየቀኑ ብንመገበው ህይወታችንን በጥበብ እንድንመራ እንዳናጠፋ ተረጋግተን እንድንኖር እንዳንጎዳ ተስፋ እንዳንቆርጥ መንፈሳችን በዚህ ዓለም መንፈስ እንዳይመታ የሚጠብቀን ትልቁ መለኮታዊ ቃል ነው አንዱ እንጀራ የሚባለው። እለት እለት ምንሰማው ጠዋትና ማታ እየሄደን እየገባን እየወጣን ምንሰማው የእግዚአብሔር ቃል ትኩስ እንጀራ ነው። በዚህ እግዚአብሔር ቃል ከብዙ ጥፋት እንጠበቃለን። ሰው ይህንን እግዚአብሔር ቃል ሲያዳምጥ እንዴት ከብዙ አይነት ስህተቶች እንደሚጠበቅ ሰሚዎች ታውቃላችሁ። አዳም አባታችን ምንድን ነበረ ጥፋቱ? ከኔ ይልቅ የሚስትን ቃል ሰምተሃልና እንዳትበላ ካዘዝኩም ዛፍ በልተሃል አለው። እንዳይበላ ካዘዘው ዛፍ የበላው ከእግዚአብሔር ይልቅ የሚስቱን ቃል መስማቱ ነው። የሰው እግዚአብሔር ቃል ካልሰማ የሰው ቃል ለመስማት ይገደዳል። በቃ ስሜታዊ ሰዎች የሚናገሩትን ቃል ለመስማት ይገደዳል። ፖለቲከኞችን ለመስማት ይገደዳል። አክቲቪስቶችን ለመስማት ይገደዳል።
የእግዚአብሔርን ቃል መስማት ወይም ደግሞ ሌላ ምርጫ የለም። አንድ ነገር መስማት ግድ ነው። አንዱን እንጀራ መብላት ግድ ነው። ዛሬ በተለያዩ ሚዲያዎች የሞት እንጀራ የሚመግቡ ሰዎች፣ የሽብርና ጭንቀት እንጀራ የሚመግቡ ሰዎች አለን። በሰላም ሀገር ተኝተን ማናደር ሰዎች ብዙ ነን። በውጭ ሀገር ወይ ስለ ሀገራችን በምንሰማው ስለ በቃ የሚሸጡልን ነገር ዜና የሚሸጡልን ሰዎች እየገደሉን የምንኖር ሰዎች አለን። እግዚአብሔርን ቃል እየሰማን ደው በተስፋና በእምነት መንጽናና ደግቀን ይመጣል እግዚአብሔር አለ ብለን ደግሞ የጸለይን ለሀገራችን የምናደርም ሰዎች አለ። ጤነኛውን እንጀራ እየበላ የምንኖር ሰዎች አለ። ስለዚህ እግዚአብሔር በዕለት ዕለት ያንን እንጀራ እንዲሰጠን እንጸለያለን። ሕይወት እንጀራችን ስጠን ዛሬ ብለን ቅድም ብያቸዋለሁ። ሙሉ ቤት እያለን ሙሉ ማዕድ እያለን እንጀራ መጸለያችን ለዚህ ነው፣ ቃሉ እንዲያኖረን። አያችሁ፣ አዳም እንጀራውን በልቶት ቢሆን ኖሮ ቀደም ብሎ ቃሉ በደንብ አብሰልስሎት ቢሆን ኖሮ ሔዋን ልክ አይደለሽ የሚላት ነበር። ግን እግዚአብሔርን ቃል መስማት ስለተወ ሚስቱ የምትናገረው ለመስማት ተገደደ። አያችሁ፣ ሕይወት ውስጥ ሁል ጊዜ እግዚአብሔርን መስማት ስናቆም ጥፋትን መስማት እንገደዳለን። በቃ ስሜት ወለድ በሆኑ ፈተናዎች እንወሰዳለን። ሰይጣን የላከውን መልእክት ለመስማት እንገደዳለን። ሰይጣን በሔዋን ልብ ውስጥ አሽጎ የላከውን መልእክት አዳም ተቀበለ። እና እለት እለት ብንሰማው ቃል ከዚህ ይጠብቀናል። አዩ ከኔ ይልቅ የሚስትን ቃል ሰምተሃል፣ የጓደኛን ቃል ሰምተሃል፣ የዩቲዩብን ቃል ሰምተሃል፣ ከኔ ይልቅ ጋዜጣውን ሰምተሃል፣ ዌብሳይቱን ሰምተሃል፣ ስለዚህ ትሞታለህ አንባል። እግዚአብሔር ቃሉ በውስጣችን እየገባ ሲመጣ እያበረታን ይመጣል። በተስፋና በእምነት ያስታጥቀናል እንጂ የሞት መንፈስ በውስጣችን እንዲሰራ አይደለም። አለዚያ ግን ከሃይማኖት አባት ጀምሮ እስከ ታች ድረስ የእግዚአብሔርን ቃል መስማት ካቆምን የሞት አገልጋዮች ነው የምንሆነው፣ የሞት ሰባኪዎች ነው የምንሆነው፣ ፖለቲከኞች ነው የምንሆነው። መንፈሳዊነት ልም ብሎ ከውስጣችን ይጠፋል። ሰው የሆነ ሁሉ ዕለት ዕለት የጌታን እንጀራ መብላት ቃሉ መብላት አለበት። እንግዲህ ይሄ ደግሞ እንዲመጣ ሁሌ መጸለይም ይገባል። እኛ የምናስተምረው የምናገለግለው እግዚአብሔር ሰራተኞች ቃል እንዲሰጠን የሰውን ልብ የሚያገኝ መልእክት እንዲሰጠን ደግሞ ለእኛ መጸለይ አለባችሁ። እግዚአብሔር እንዲያስበው ጳውሎስ ህዝቡ እንዲጸልይለት ይለምን ነበር። ዛሬም በየዘመኑ ለሚነሱ አገልጋዮች መለመን ያስፈልጋል። ጸሎታችሁ አንዱ ዕለት እንጀራችን ስጠን ዛሬ ስትሉ እግዚአብሔር በሰባኪው አፍ የሚያስቀምጠው ቃል እንዳለ ማወቅ አለባችሁ። ሁለተኛው እንጀራ ከእግዚአብሔር ዘንድ የሆነ ህይወትን የሚያለመልም ትውልድን የሚገነባው እንጀራ ነው። ሰርተን የምንበላው እንጀራ፣ ለፍተን የምናመጣው እንጀራ፣ የማንም ደም የሌለበት እንጀራ፣ የማንም ሰው ለቅሶ የሌለበት እንጀራ፣ ሰርተን የምናመጣው እንጀራ፣ ተካፍለን የምናድረው ተካፍለን በልተነው 12 መሶብ የሚተርፈን እንጀራ። ለአንዳንዶች ሰዎች እንጀራ መቃብር ነው። ለአንዳንድ ሰዎች እንጀራ የህይወት ፈተና ነው። በቃ ገንዘብ ባላቸው ቁጥር የበለጠ ክፉና ስስታ የሚሆኑ ሰዎች አሉ። ቤታቸው ፍርፋሪ ዳቦ እንኳን እንድትበሉባቸው የማይፈልጉ በዚህ ልክ መንፈሳቸው በስስት የሚታሰር በስጋትና በጭንቀት የሚሸመግሉ ነው የሚሞቱ ሰዎች አሉ። እንጀራ የህይወት ወጥመድ የሚሆንባቸው አሉ። ደግሞ ለአንዳንዶቻቸው እነዛ በጥብርያዶስ ባህር ህዝቡ ተቀምጦ በነበረ ጊዜ ሁለት አሳና አምስት እንጀራ ይዞ እንደነበረው ደግሞ ወጣት እንጀራቸው ለብዙዎች የሚተርፍ ደግሞ አለ። ድሃ ሆኖ ብዙዎቹን አብልተው ያኖሩ እናቶች አባቶች በኢትዮጵያና በኤርትራ ምድር አሉ። ለብዙዎች በር ከፍተው በር ሳይዘጉም ሳይለምኑ የሚኖሩ እግዚአብሔር ቃል እንደተናገረ ጻድቅ ሲራ ዘሩም እህል ሲለምን አላየውም እንደተባለ የድሃይቷ ልጆች እንጀራ አብልታ ጎረቤቶቿን አብልታ የመንገዱን ልጅ አብልታ ልጆቿ ተባርከው በስተርጅና የሚጦሯት የሚያንቀበርሯት እናት በኢትዮጵያና በኤርትራ በጣም ብዙዋለች። እግዚአብሔር በሰጠው እንጀራ መትረፍረፍና መብዛት ይመጣል። መካፈልና መብላት ይመጣል። ሰው ብቻውን አይበለው። እግዚአብሔር የሰጠው እንጀራ በጥብርያዶስ ሜዳ እግዚአብሔር ያስተማረን ጌታ ኢየሱስ ያስተማረ ይህን ነው። ባርኮ ሰጣቸው ነው። ሁሉም ይቀመጡ አለ። ከቁጥር ውጭ ያነበሩ ካልተቁ ያልተቆጠሩት 7000 እና 5000 ወንዶች ተቆጠሩ። ሌሎች ብዙ ነበሩ ያልተቆጠሩ። የማይቆጠሩ ሰዎች ትውልዶች የሚበሉት እንጀራ ይሆናል። እግዚአብሔር የሰጠው እንጀራ ንጹህ እንጀራ። እናንተ ወጣቶች፣ እናንተ የህይወት አዲስ ገቢዎች እንጀራችሁን እግዚአብሔር እንዲሰጣችሁ ጸልዩ። በስራችሁ የአምላካችሁ እጅ እንዲገባ ጸልዩ። እግዚአብሔር የሰጠው የጋገረውን እንጀራ እንድትበሉ
صليو كنان تلفاچو لتولد ترفالاچو هاجرات تراب اغزابير يسطون انجرا سنبلا هاجرات تراب مدرات تراب لبزوچن ترفال امنو يسرو يتنت اباتوچ يتنت اوروبا اباتوچ يتنت امريكا اباتوچ امنو نبر يسروت امنو بتام بزو يامنو اباتوچ نبرواچو አሁን ኤቲስት ትውልድ ቢበዛ ያመኑ አባቶች አምነው ያረሱ አምነው ጦርነትን ያሸነፉ ታሪካቸውን ስናነብ በጣም ብዙ ቅዱሳን አባቶች ነበሯቸው እነሱ ይዘሩት እንጀራ ለትውልዳቸው ጥጋብና በረከት ሆነ አባቶቻችን አምነው የሰጡንና ይዘሩልን መንፈሳዊ እንጀራ ለኛም ጥጋብ ሆነ ግን በስጋም የምንኖር ሰዎች እግዚአብሔርን አምነን መማር ዘይርና አምነን መመራመር እግዚአብሔርን አምነን ዩኒቨርሲቲ መግባት በእግዚአብሔር እንጀራ የሚሰራ የሚባረክ ትውልድ እግዚአብሔር እንደስ እንዳስነሳ የዚህም ዘመን ቤተሰቦች በጸለይ አለ እግዚአብሔር የሰራውን እንጀራ የሚበሉ ልጆች ይያቹ አመጽ ሰርተው የማይበሉ ልጆች ንጹህ እንጀራ የሚበሉ ልጆች የሚጠቅም ስራ ሰርተው የሚበሉ ልጆች የተባረከ እንጀራ የሚበሉ ልጆች እንዲመጡት ኢትዮጵያ እንዲኖራት ኤርትራ እንዲኖራት ጦር መሳሪያ አምርተው አይደለም አሽሽና አልኮል አምርተው አይደለም ፖርኖግራፊ ፊልም ቪዲዮዎች ሰርተው አይደለም እግዚአብሔር የሚከብርበት በሽተኞች የሚድኑበት መላኔት ተመራምረው አግኝተው ሀገር የምትገነባበት መንገዶቿ የሚሰፋበት እርሻዎቿ የሚበዛበት ምርምር ሰርተው አግኝተው ለእግዚአብሔር በረከት የሚያድሩ ትውልዶች እንዲነሱ የዕለት እንጀራ ለነሱም እንዲሆን መጸለይ ያስፈልጋል። ጸሎታችን ውስጥ አርቆ ማሰብ ያስፈልጋል። እግዚአብሔር ልጅ እንጀራ እንደሆነ እንዲያም እንዲሆነን እንበላለን። ጸሎቱ ቆርሰን ተቀበለን መንጎርሰው እንጀራ ብቻ አይደለም። ትልቅ ሐሳብ የተሸከመ ነገር ነውና በዚህ እንጀራ እግዚአብሔር እንዲባርከን ልጆቻችንን በዚህ እንዲባረኩ ጸሎታችን የሚያሰመን መሆን አለበት። ከእጆቻቸው ስንበላ ከጆቻቸው ስንበላ ደስ ብሎን መንበላ መሆን አለብን። አንድ ወጣት ሰው አቃለውና ጭፈራ ቤት አላቸው። ለሊቱ ሙሉ ጭፈራ ነው ቤቱ በጣም ሰዎች እርስበርሳቸው ይደባደባሉ ፈነካከታሉ ደም የሚጠርጉ እና ድብድብ የሚሸመግሉ ጓረምሶች አሉ። ምንድነው ጋርዶች አሉ ቤቱ እና በጣም መንፈሳዊ ወንድም ነው ያው የዛቤት ልጅ መጽዋት ሰጣል ያገለግላል ሰንዲስ ኩቱን ያገለግላል ያዝን ነበር ያንን ገንዘብ ይዞ ሲመጣ ያዝናል እግዚአብሔር ፊት ራሱ ለቀርበው እንዲገባ ውስጥ ውሻይለው ግን ደግሞ ኑሯቸው የቤተሰቡ ኑሮ እንዴት ተሳቆ ይኖር እንደነበር አስተውሳለሁ እግዚአብሔር ቀን ጠብቆ ግን ያንን ሁሉ ነገር ለወጠላቸው በዛው እንደምጻሉት ያ ቤተሰብ ተቀየረ ያንን የሞት አገልግሎት ዘግተው በተሻለ ሰራ እግዚአብሔር ባረካቸውና ሁሉ ጊዜም ቢሆን እለት እለት የሚሰጥ እንጀራ እርግማን የሌለበት በረከት የሞላበት ሰላም የሞላበት እንጀራ እንዲሆን ማለታችን ነው። እለት እንጀራችንን ስጠን ባሪ ዛሬ ብለን በጸለያችን እግዚአብሔር ባርከን ይሰማነው ቃል ልባችን ውስጥ የሚያድር ያድርግልን መንፈስ ቅዱስ የሚሰራበት ይሁን። የጌታችን የክርስቶስ ጸጋ ከመንፈሳችሁ ጋር አይሁን። የእመቤታችን በረከት ይመላት ተበቃ አብሮን ይሁን። ትምህርቱን ኮድታችሁት ላይክ አድርጋችሁት ቤተሰብ ሆናችሁ ተቀሳሽ አሸናፊ ከማርያም ነው ሰላም።